እዛ ሀገር ምንም የውጭ እዳ የሌለባት ሀገር ብለን አንስተን ነበር ና ዛሬ ደግሞ በስፋት ስ ሀገሪቷን ኒ በሚል ነው አጠቃላይ ወደ አራት መቶ ሀምሳ ሺህ የሚሆኑ ነዋሪዎች ያላት ሀገር ነች በጣም አነስ ያለች ነች በኪሎ ሜትር ወደ አምስት ሺ አራት መቶ ኪሎ ሜትር ኪሎ ሜትር የሚሆን ስፋት ነው ያላት ማለት በጣም ትንሽ እዬ የሆነች ሀገር ነች ማለት ነው እና ስሟ ብሩና የሚለው ሰላም የሚገኝበት ቦታ ወይ የሰላም መገኘ የለም እንደዚህ የሚል አይነት ትርጓሜ ያለው ስልሳ ስድስት በመቶ የሚሆነው ነዋሪዋ የእስልምና እምነት ይከተላል አስራ አንድ በመቶ ክርስቲያን ነው ሌላው ደግሞ ቡዲዝም እንደዚህ የተለያዩ እምነቶችን የሚከተል ነዋሪ ነው ያልባት እስከዛሬ ድረስ በዘውዳዊ መንግስት ነው የሚተዳደሩት በንጉስ ማለት ነው እና እንደውም ረዥም አመት የመሩ ንጉስም ናቸው ሱልጣኑ ከኩዊን ኤልዛቤት ቀጥሎ ማለት ነው ወደ አምስት አመታትም በሰለ ስልጣኑ ላይ እንግዲህ ቆይቷል ከ1967 ጀምሮ አብዛኛውን ነገር ስልጣኑ ናቸው የሚወስኑት ነው የሚባለው ንጉስ ናቸው ጠቅላይ ሚኒስቴር ናቸው የመከላከያ ሚኒስቴር ናቸው የፋይናንስ ሚኒስቴር ናቸው የውጭ ጉዳይ ሚኒስቴር ናቸው በቃ ሁሉንም ነገር የሚወስኑት እሳቸው ናቸው ነው የሚባለው እና እንደ አብዛኞቹ መሪዎች ግን ያው እሳቸው ሀብታም ናቸው ግን ሁሉንም ነገር ለራሳቸው የሚያግበሰብሱ አይነት መሪም አይደሉም ከሚያገኙት ገንዘብ ወይ ደግሞ ሀገሪቷ ከምታመጣው ገንዘብ አብዛኛውን መልሰው ለህዝባቸው የሚያደርጉ ናቸው ህዝባቸውን በዛው ልክ ደግሞ አለም ላይ በጣም የተቀናጣ ኑሮ የሚኖር ህዝብ ነው እንደውም ከአለም በሀብት አምስተኛ ደረጃ ላይ ነው የሚገኙት አስቡት በአራት መቶ ሳ ሺህ ሰው ዜጋ ብቻ ማለት ነው ምን ያህል አምስተኛ ናቸው በአለም ምን ያህል ቅንጡ ኑሮ ሊኖሩ እንደሚችሉ ማለት ነው ለምሳሌ ከሚኖራቸው ከኑሯቸው አኗኗራቸው ማለት ነው ትምህርት እስከ የትኛውም ድረስ በነጻ ነው የሚማር እስከ ማለት እንደ ስኮላርሽፕ ምናምን አለ እዛው ሀይ እንደዚህ ያው እንደ እውቀት ትልክ የለም የምትገባበት አለ ግን ለየትኛውም የምትከፍለው ነገር አይኖርም አንተ ብቻ ጎብዝ ና ወይ ፈተናውን አልፈ ትምህርት ቤቱ ግባ ተማር እንጂ ከየትኛው ከትንሽ የሚባሉ ትምህርት ቤት እስበጣም ጥራት አለሁ እስከሚባለው የለም እስከሱ ድረስ በነጻ ነው የሚያስተምሯቸው ማስተርስህን ፒችዲ እዛው ብሩናይ ሀገር ውስጥ ማለት ነው የፈለግከውን ድረስ መስራት ትችላለ አልፎ ደግሞ ምናልባት ሀገሪቷ ውስጥ የማይሰጥ ትምህርት ሊሆን ይችላል ወይ ደግሞ ሌሎች ሀገራት የተሻለ ትምህርት ካላቸውና ከገባ ስኮላርሽፑን ካገኘህ የትምህርቱ ማለት ነው ክፍያውን መንግስት ነው የሚከፍለው ማለት ነው የትኛውም ቦታ ውድ የሚባሉ ሀርቫርድም የትም ግባ ብቻ እዛ እንጂ ገንዘቡን መንግስት የሚከፍለው ይሆናል እሱን ተሳውቃለ ማለት ነው ሲሰጥ ጤናም በዛው ልክ የትኛውንም አይነት የጤና ህክምና እስከ ውጭ ሀገር ድረስ ሪፈረም ካስፈለገው እስከዛ ድረስ ለየትኛው ነዋሪ በነጻ የሚሰጥ ነው የሚሆነው እንደውም የትምህርቱ ላይ በጣም ሁሉም ነገር የተመቻች ስለሆነ ማለት ነው ከነዋሪው ዘጠና ስምንት በመቶ በመቶ የሚሆነው የተማረ ነው ሆነ የመማር ደረጃቸው ዘጠና ስምንት በመቶ ነው ሁለት ፐርሰንቱ ራሱ ቹቾች ሉ ገና በወራት ወይ በአመታት እድሜ ላይ በአመታት መጀመሪያ እድሜ ላይ ያሉ ትምህርት ያልሉ ናቸው እንጂ ሁሉም ሰው ጽና ስምንት በመቶ በሚል ደረጃ የተማረ ሰው ነው ማለት ነው ይሄ በጣም ከዓለም ላይ የተሳካ አይነት በትምህርት ደረጃ ያሉ ናቸው ከዛ ውጪ የትኛውም ቢዝነስ ብሩናይ ላይ ግብር አይከፍልም ለመንግስት የሚከፍለው ግብር አይኖርም በቃ ቢዝነሱን ማስገድ የለም ዝም ብለው ሬስቶራንትም ይሁን ብቻ ምንም የትኛውም ቢዝነስም ዝም ብለው ስራቸው ይሰራሉ እንጂ መንግስት አያስፈልገውም ከህዝቡ ገንዘብ ወደ ራሱ መሰብሰብ ማለት ነው ከዛ ውጪ ለመኖሪያ ቤትም ደግሞ ገንዘብ ያድላል በየጊዜው ይሄ ልክ እድሜ 1ስራ ስምንት ዓመት ሲሞላ ና ወደ ቤተሰብ መመስረት ብቻ ትልቅ የለም ስትል የምትሰራውን ስራ ከዛ ውጭ ደግሞ ምን አይነት ቤት መስራት እንደምትፈልግ እንደዚህ ሁሉ ጽፈት አስገባለ ለመንግስት ከዛ በኋላ በፐርሰንት ታይዞ ይሰጥሃል ማለት ነው እንደምትሰራው ቤት ልክ ማለት ነው እና ለቤትም የሚሰጣቸው በዛው ልክ መሬቱም ሁሉም ነገር የሚሰጣቸው ይሆናል እንደኛ ጤፍ እንደምንጠቀመው ዛሩዝ ነው የሚጠቀሙት ይህም በየቤታቸው ድረስ ነው ይመጣላቸው በየወሩ ለሚያስፈልገው ቤት ይታወቃል በየቤታቸው ይደርስላቸዋል ማለት ነው እንጀራ እዚህ ጤፍ እንደምንጠቀመው ስለዚ የሚያስፈልጋቸው ነገሮች በሙሉ ሞልቶ የተትረፈረፈበት አይነት ሀገር ነው የሚኖሩት ማለት ነው የዚህ ሁሉ ብንጭ ያው መገመት ይቻላል ነዳጅ ነው ይሄ ከቅኝ ግዛት ከወጡ በኋላ ከ እንግሊዝ ሙሉ ለሙሉ ወደ ነዳጅ ማምረት ና ወደ ማውጣት ነው የገቡት እና እንደውም በሚቀጥለው ሰላሳ አመት ውስጥ ይደርቃል ተብሎ ስለተነገራቸው ያላቸው ዘይት በተሻላቸው አቅም አሁኑ ላይ መጠቀም ላይ ነው ያተኮሩት ማለት ነው ይሄ ነገ የሚሉት ነገር አይኖረም በተሻላቸው አቅም ገንዘባቸው ሌላ ነገር ኢንቨስት ላይ ካላደረጉት በስተቀር ማለት ነው እና በየቀኑ እስከ ሁለት መቶ አርባ በርሜል ሁለት መቶ አርባ ሺህ በርሜል በየቀኑ ያወጣሉ በገንዘብ ስታሰለቱ ግን ምን ያህል ሊሆን እንደሚችል ማሰብ ነው እና አብዛኛው ሰው እንዳልኩት በጣም የተቀናጣ ስለሆነ በውፍረትም ይቸገራሉ እንደ ሀገር ማለት ነው ሰላሳ ፐርሰንት የሚሆነው ወጣት በውፍረት ይሰቃያል ጠና ካሉት ደግሞ ከአርባ አመት ደግሞ የሚባሉ አስራ ሰባት አመቱ ከበድ ያለ ውፍረት የለም በዛ ላይ የሚሰቃዩ ናቸው ና በየስድስት ወሩ አንድ ፐርሰንት ሰው በውፍረት ጋር የተያዘ በሽቶች የሉ እንደሱ ተጋላጭ ሆናል እና በየስድስት ወሩ አንድ አንድ ፐርሰንት እየጨመረ ይሄዳል ስልሳ ፐርሰንት የሚሆነው የሆስፒታል መቶ የሚታከመው ወር የሚታየው ከውፍረት ጋር በተያያዘ በሚሆን ነው ማለት ነው መቶ ያህል ኑሮ እንደሚኖር ብ ማሰብ ነው ያን ያህል የሚንቀሳቀሱበት ምናምን ነገር አደለም አብዛኛው ነገር ስለተመቻቸላቸው ማለት ነው ሱልጣኑ በጣም ሀብታም ናቸው ከሚባሉ ሰዎች መካከል ናቸው ወደ ሀያ ቢሊዮን ዶላር ነው ሀብታቸው የሚገመተው እሳቸው ብቻ ሰባት ሺህ የሚሆኑ መኪኖች አሏቸው እና ከሰባት ሺው እነ ሮልስ ሮይስ ፌራሪ የሚባሉት ደግሞ አሁን ሮልስ ሮይስ የሚባለው መኪና ቅምጡ የሚባለው አይደል ወደ ስድስት መቶ የሚሆን መኪና አላቸው ፌራሪ ወደ ሶስት መቶ አስሉት ምን ያህል ሊሆን እንደሚችል ማለት ነው ከቤተ መንግስት አንጻር የዓለማችን ትልቁ ቤተ መንግስት ያለው እዛ ነው ነው አንድ ሺ ሰባት መቶ ሰማኒያ ስምንት ክፍሎች አሉት ሁለት መቶ ሀምሳ ሰባት የሚሆኑት መጸዳጃ ቤቶች ናቸው ቤት እንደሆነ ኔንጃ ብቻ ይህን ያህል ጣም ሰፊ የሚባል አይነት ቤተ መንግስት ያላቸው ናቸው እንደውም የንጉሱ ንጉሱ በመቶ ሀምሳ የተለያዩ ቦታዎች ከሀገሪቷ ውጭ ማለት ነው ቤት አላቸው ነው የሚባለው እና ያ ቤታቸው ስፋቱ የለም በካሬ ሜትር ቢደማመር ከሀገሪቱ ይበልጣል ከሚያስተዳድሯት ሀገር ማለት ነው ምን ያህል ሀብታም እንደሆኑ ማሰብ ነው በቅርቡ በጣም የተቀናጣ አውሮፕላንም አዘው ነበር የቦይንግ አራት አርባ ሰባት የሚባለው ማለት ነው ሰባት አርባ ሰባት እሱን ገዝተው ሀገሪቷ ካስገቡ በኋላ ውስጥ በወርቅ በዳይመንድ እንደዚህ ለማሳመር በሚል ከአውሮፕላኑ ከገዙበት ዋጋ በላይ ነው ያወጡት እና በጣም ውዱ የሚባለው የሴሳቸው አውሮፕላን ነው ውጭው በወርቅ እንደዚህ የተሰራ ነው ውስጡ አለማዝ ብቻ ፎቶን ስታዩት ትንሽ የሚያብረቀርቅ አይነት ነገር የለም እንደዛ ነው አየር ላይ እና በጣም ትልቅ ሀብት ያላቸው እንደ ሀገር ባለው ከሳቸው ሀብት ውጪም በጣም ገንዘቡ ስለበዛ ነው ለህዝባቸው እንደዚህ ለአራት መቶ ሀምሳ ሺህ ለሚሆነ የሀገሪቱ ነዋሪ ያንን የሚያደርጉት ሀገሪቷን ደግሞ ለመሄድ ይከብዳል እንደ ቱሪስት ሆኖ ቪዛ ምናም ማግኘቱ ግን ቪዛ ከተገኘ በኋላ ውስጥ ሲገባ ግን በጣም ርካሽ ከሚባሉት ሀገራት ለች ለቱሪስቶች የሚመቹ የሉ በደንብ እንዲጎበኙ ስለ ሀገሪቱ እንዲያወሩ እንደዚህ ማለት ነው የመጨረሻው አብዛኛው የሀገሪቱ ነዋሪ በእስልምና እንደዚህ የእስልምና እምነት ተከታይ ስለሆነ የአልኮል አይፈቀድም በሀገር ደረጃ እና ቱሪስቶች ወደ ሀገር ከመግባታቸው እሱንም ሙስሊም ያልሆኑት ማለት ነው ከሀገር ከመግባታቸው በፊት ከቪዛቸው ጋር ጥያቄ ነው የሚያስገቡት ሁለት ሊትር እንዲፈቀድላቸው አልኮል ማለት ነው ማክሲመም የሚቻለው ሁለት ሊትር ነው እሱንም እስላም አለመሆን ግዴታ ደግሞ አለበት ማለት ነው ሁለት ሊትር በቃ በውስጭ ጉዳይ ሚኒስትር ታይቶ ምን አይለም ተካብዶ ነው የሚፈቀድላቸው ሀገሪቷ ውስጥ ግን ምንም አይነት አልኮል መጠጥ አይቻልም ማለት ነው ብሩ ነ